ሰላም ጤና ይስጥልኝ እንደምን ቆያችሁን የተወደዳችሁ አድማጮቻችን መስከረም አራት ቀን 215 ዓ የሚዲያ ዳሳ ፕሮግራማችን ከአዋሽ 97 ኤፍኤም ተጀምሯል የሚዲያ ዳሳ ፕሮግራማችን እንደሚታወቀው ከወደ አረቡ ሀገራት በተለይም ደግሞ ሱዳንና ግብጽን የተለየ ትኩረት አድርጎ ከወደ ሀገራቱ የተጻፉ ጽሁፎችን የወጡ ዘገባዎችን በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው በፕሮግራማችን ላይ ሀሳብ አስቴቶቻችሁን በ አስራ ስድስት ና በ አስራ 19 ላይ ልታደርሱን ትችላላችሁ 6804ን ደግሞ ለአጭር የ የድምጽ መልክቶች መጠቀም ትችላላችሁ ከራዲዮ ስርጭታችን በተጨማሪ በዌብሳይታችን ዶት አዋሽ ኤም ላይ በጥራት እንደመጣለን በመላው ዓለም የምትገኙ የአዋሽ 97 ኤም አድማጮች ተመልካቾች ልታደምጡና ልትከታተሉን ትችላላችሁ እንዲሁም ፌስቡክ ና በ በቴሌግራም አዋሽ ኤም ሰባት ብላችሁ ብትቀላቀሉን ሌሎች ፕሮግራሞቻችንንም ማግኘት ትችላላችሁ እኔ ህት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን ቴክኒኩን ስንታየሁ ለማ ይቆጣጠራል አብራችሁን ቆዩ መር እንዴት አለ ደህና ነኝ አልሐምዱላ እንዴት ነሽ ደህና እስቲ የዛሬ መወያየርስ ጉዳዮች አስታውሳል እሺ አመሰግናለሁ ዛሬም እንደተለመደው እንግዲህ ከተለያዩ የአረብ ሀገር መገናኛ ብዙሀን የተገኙ በተለይ ደግሞ ከግብጽና ከሱዳን የተገኙ የተለያዩ መረጃዎችን እጀመጥቻለሁ ዛሬ የ2015 የመጀመሪያው የሚዲያ ዳስሳ ፕሮግራማችን ነው እየጀመረ ነው ባለፈው ሰኞ እንደምታስታውሽው አጠቃላይ በ2014 የነበሩንን የሚዲያ ዳሰሳዎች ባጭሩ የዳሰስንበትና በ2015 ደግሞ ምን አይነት አዲስ ስራዎችንና ምን አይነት አዲስ ዝግጅቶችን ይዘን በሚል አዳዲስ እቅዶቻችንን ያስተዋወቅንበት ቀን ነበረ ሰኞ ለት ማለት ነው ዛሬ እንግዲህ በ2015 የመስከረም አራት የመጀመሪያው የሚዲያ ዳሰሳችን ተጀምሯል እንግዲህ እንደሚታወቀው አረቦች አሁንም ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ የተለያዩ መረጃዎችን መጻፋቸውን አላቆሙም ሁሌም ይጽፋሉ ሁሌም የተለያዩ ነገሮችን ያስተላልፋሉ ስለዚህ እንግዲህ እኛም እነሱ መጽሐፍ እስካላቆሙ ድረስ እኛም ደግሞ የተለያዩ መረጃዎችን ወደ አድማጮቻችን እያደረስን ተገቢውን ውይይትና ተገቢውን ትንታኔ በመስጠት ህዝባችን እንዲነቃና እኛ በእኛ ላይ የሚደረጉ ሴራዎች ምን ይመስላሉ የሚለውን ለህዝባችን ማሳወቃችንን ወደኋላ አንልም ማለት ነው እንግዲህ ዛሬም በርከት ያሉ ርዕሰ ጉዳዮች አሉ ወደ ሰባት የሚደርሱ ናቸው በነገራችን ላይ እና እነዚህ ጉዳዮች በተለይ የመጀመሪያው ርዕሰ ጉዳያችን ግብጽና የተባበሩት መንግስታት ድርጅት ደግሞ በሚገርም ሁኔታ በአፍሪካ ቀንድ የሰላም እና መረጋጋት ጸጥታ ዙሪያ እየተመካከሩ ነው የሚል መረጃ ትናንት አግኝቼ በጣም ገርሞኛል ምክንያቱም የአፍሪካ ቀንድ ጉዳይ የአፍሪካ ቀንድ ሀገራት ጉዳይ እንጂ የግብጽ ጉዳይ ነው ወይ እውነት ለመነጋገር የተባበሩት መንግስታት ድርጅት በአፍሪካ ቀንድ እየተስተዋለ ያሉ ሰላምና ሰላም እጦትና የመረጋጋት እጦቶችን መፍታት ከፈለገ መነጋገር ያለበት ከማን ጋር ነው ከግብጽ ጋር ነው መነጋገር ያለበት ነው ወይስ ከኢትዮጵያና ከመሰል ሀገሮች ጋር ነው መነጋገር ያለበት የሚለው ጉዳይ ትንሽ ስላስገረመኝ መረጃውን መጥቻ አለሁ ማለት ነው እንግዲህ እንደሚታወቀው ግብጾች በተደጋጋሚ በአፍሪካ ቀንድ አካባቢ ተሰሚነት አለን ይላሉ የእኛ ብሔራዊ ጥቅም ና ብሔራዊ ደህንነት ከአፍሪካ ቀንድ ጉዳይ ጋር የሚያያይዘው ነገር አለ እያሉ በተደጋጋሚ የሚናገሩት ነገርም ስለነበረ ዛሬም እንግዲህ ግብጾች እኛም አለን እጃችን አለ እያሉ ነው ማለት ነው በአፍሪካ ቀንድ ጉዳይ የተባበሩት መንግስታት ድርጅትና የግብጽ መንግስታት መንግስት በአንድ ላይ ሆነው መምከራቸው ትንሽ አግራሞትን ስለፈጠረብኝ መረጃውን ይዘው ማለት ነው ስለዚህ በዝርዝር እንመለከተዋለን ሌላው ዶክተር አባስ ሸራቂ አሁንም ስለ ኢትዮጵያ ህዳሴ ግድብና ስለ ኢትዮጵያ መረጃዎችን በየቀኑ መጻፋቸውንና መናገራቸውን አላቆሙም አሁኑ መረጃቸው ደግሞ የአለም አቀፉ ማህበረሰብ ትኩረት እንዲያደረግላቸው በሚል አይነት ሳቢ ያለው እና መልእክት ያለው ኢትዮጵያ አሁንም ጫናዎች እያደረገችብን ነው ኢትዮጵያ አዳሴ ግድብ ችግር እየፈጠረብን የሚሉ ነገሮችን እየጻፉ ስለሆነ እነዚህ ነገሮችንም በዝርዝር እንመለከታለን ማለት ነው ሌላው ከዚህ ከፍትሀይነትና ከውሃ አጠቃቀም ጋር በተያያዘ ደግሞ ባለፈው የምታስታውሽ ከሆነ ኢትዮጵያ ውስጥ አንድ ኮንፈረንስ ነበረ እየተካሄደ ነበረ የውጭ ጉዳይ ሚኒስትሩና ጠቅላይ ሚኒስትራችን አቶ ደመቀ መኮንን ንግግር ያደረጉበትና ከዚህ ጋር በተያያዘ ለፈታዊነትና ለምክንያታዊነት የውሃ አጠቃቀም ሌሎች የተፋሰስ ሀገሩም ሀገራትም ስምምነቶች ላይ መጥተው እንዲያደርጉ ስምምነት እንዲያደርጉ ስምምነቶች እንዲፈርሙ የሚል ጥሪ ማስተላለፋቸው ይታወሳል ና እሱን ተከትሎ ደግሞ ግብጾች በምን አይነት እይታ ነው ያዩት ግብጾች ስለዚህ ጉዳይ ምን አይነት መረጃዎችን ጻፉ የሚለውንም እንመለከታለን ማለት ነው እንግዲህ ዛሬ በአጠቃላይ ወደ ሰባት የሚደርሱ ርዕሰ ጉዳዮች አሉን ሁሉንም ለመመልከት እንሞክራለን የመጀመሪያው እንዳልኩሽ ከግብጽና ና ከተባበሩት መንግስታት ድርጅት ጋር የተያያዘ ነው ሁለተኛው ጉዳይ ደግሞ ዶክተር አባስ ሸራቂ ለአፍሪካ የሚዲያ ባለሙያዎች ደግሞ የሰጡት ስልጠና አለ ስለዚህ የ ስልጠና ደግሞ ባለፈው ምናልባት የምታስታውሽ ከሆነ አድማጮቻችንን በእርግጠኝነት ያስታውሱታል ግብጾች አዲስ የዲፕሎማሲ ዘመቻ አዲስ የዲፕሎማሲ ስልት በኢትዮጵያ ላይ መጀመራቸው ይታወቃል ከነዚህ ስልቶች መካከል የአፍሪካ የሚዲያ ባለሙያዎችን አክቲቪስቶችን ወደ ካይሮ በመውሰድ ስልጠና በመስጠት ስለ እና ስለ አንዳንድ ነገሮች ስልጠና እየሰጡ ይገኛሉ ማለት ነው ስለዚህ ዶክተር አባስ ሸራቂ ደግሞ እንግዲህ የክብር እንግዳ ሆነው ሌክቸር እንዲያደረጉም ተጋብዘዋል ስለዚህ ትናንት ነበረ ከአፍሪካ የሚዲያ ባለሙያዎች ጋር የተገናኙት ምን ተነጋገሩ የሚለውን ትናንት ስለነበረ መረጃውን ያገኘሁት በዝርዝር ማውራት ባልችልም በእርግጠኝነት ግን ዛሬ ዝርዝር መረጃዎችን ስለማገኝ ነገ ከነገ ወዲያ የሚዲያ ዳሳ ላይ ዝርዝር ሁኔታዎችን ይዤ ይመጣ ነው የሚሆነው ሌላው ከዚህ የኢትዮጵያ ኢትዮጵያ የውሃ መተላለፊያ ቱቦዎችን ዘግታብናለች የሚል አዲስ ክስ ነው ደግሞ ግብጾች እያሰሙ ያሉት የውሃ መተላለፊያ ቱቦ መዘጋት ማለት ምን ማለት ነው ያ ማለት እኮ በነገራችን ላይ የውሃ መተላለፊያ ቱቦዎች ወይም ተርባይኖች ተዘጉ ማለት የኢትዮጵያ ህዳሴ ግድብ የሀይል ማመንጨቱ ስርአት ተስተጓጉላል ወይም ቁሟል ማለት ነው ስለዚህ ከዚህ የምንረዳው ምንድን ነው ዝም ብሎ ተራ ፕሮፓጋንዳ እንጂ ይሄ እነሱ የሚሉ ትክክል አለመሆኑን ከወዲሁ መረዳት ይቻላል ማለት ነው እነዚህን የመሳሰሉና በተለይ መጨረሻ አካባቢ የምንመለከታቸው ትንሽ ሰርፕራይዝ የሚያደረጉ ናቸው አንደኛው በሱዳን የኤርትራው አምባሳደር መኪና ከበዘራፊዎች ልትመጨለፍ ነበረ ነገር ግን ድናለች እነዚህ ዘራፊዎች እነማን ናቸው በማን ቁጥጥር ስሩ አለው እነዚህ ተይዘዋሉ ይሳል ተያዙ የሚለው መረጃ እንመለከታለን ከጀርባቸው ሌላ ነገር ሲኖሩ አሉ ለምንድን ነው የኤርትራ አምባሳደር መኪና ልትሰረቅ ወይም ደግሞ የዝርፊያ ሞከራ የተደረገባት ለምንድን ነው የሚለውን ጉዳይ እንመለከታለን ሌላው ሰባተኛው መጨረሻው ላይ ምንመከተው ከዚህ ከኬንያው የአዲሱ መሪ ዊልያም ሮቶ ጋር ሲመት ጋር በተያያዘ የተፈጠሩ አንዳንድ ነገሮች አሉ እነሱን በዝርዝር እንመለከታለን ማለት ነው እንግዲህ እስከ ሶስት ሰዓት ድረስ አድማጮቻችን አብረውን ከሆኑ እነዚህን መረጃዎች በዝርዝርና በትንታኔ የሚያገኙ ይሆናል ሀያት ጥሩ ወደ መጀመሪያው ርዕሰ ጉዳይ እናልፋለን ግብጽና የተባበሩት መንግስታት ድርጅት በአፍሪካ ቀንድ ሰላም ዙሪያ መክረዋል አዎ የመጀመሪያው መረጃችን የሚለው ግብጽና የተባበሩት መንግስታት ድርጅት በአፍሪካ ቀንድ ሰላምና ደህንነት ዙሪያ መከሩ ነው የሚለው ይህንን ዘገበልን አልመሻዱ ሱዳን የተባለው የሱዳኖች ጋዜጣ ሲሆን ሴፕቴምበር አስራ ሁለት ትናንት ከትላንት ወዲያ የተሰራ ዜና ነው ማለት ነው ምንድን ነው የሚለው ዜናው የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ በአፍሪካ ቀንድ ሰላምና መረጋጋት ዙሪያ ለመምከር ወደ ካይሮ የገቡትን በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዋና ጸሐፊዋን ሀና ቲቲን ተቀብለው አነጋግረዋል ነው የሚለው ቲቲ በካይሮ ቆይታቸው በአፍሪካ ቀንድ አሁናዊ ሁኔታዎች በኢኮኖሚ ጉዳዮች ና በኢትዮጵያ ህዳሴ ግድብ ዙሪያ ይመክራሉ ተብሏል ነው የሚለው የግብፅ የውጭ ጉዳይ ሚኒስትር ቃል አቀባይ አሕመድ አቡ ዘይድ በሰጡት ጋዜጣዊ መግለጫ እንደ ተናገሩት ከሆነ ሀና ቲቲ ከግብጽ ባለስልጣናት ጋር በአፍሪካ ቀንድ ወቅታዊ የሰላምና የደህንነት እጦት ዙሪያ መክረዋል ነው የሚለው መረጃው በሱዳን በደቡብ ሱዳን በኢትዮጵያ በሶማሊያ ኤርትራና በአጠቃላይ በቀይ ባህር እየተስተዋለ ያለው የሰላም ችግር አሜሪካን በኃይል ያሳስባታል ብለዋል አናቲቲ ነው የሚለው የኢትዮጵያ ህዳሴ ግድብ ፋይልም እንዲሁ በአናቲቲ ና በግብጽ ባለስልጣናት መካከል ውይይት ከተደረገባቸው አጀንዳዎች መካከል እንደሆነ ታውቋል የአፍሪካ ቀንድ ሰላምና መረጋጋት ጉዳይ ከግብጽ ብሔራዊ ደህንነት ጋር እጅጉን የተቆራኘ እንደ መጠን የቀጣና ጉዳይ ይመለከተናል ያሉት ደግሞ የግብጹ የውጭ ጉዳይ ሚኒስትር ሳሚ ሹክሬ ናቸው ስለሆነም ይላሉ ሳሚ ሹኩሪ ስለሆነም የግብፅ መንግስት በአፍሪካ ቀንድ ሰላምና መረጋጋት በማስፈኑ ረገድ ሚና አለው ብለዋል ነው የሚሉ የግብጽ መንግስት በአፍሪካ ሰላም ይሰፍን ዘንድ የራሱ ሚና ስላለው የግብጽ መንግስት አጋርነት ወሳኝ ነው ያሉት ደግሞ ሀናቲቲ ናቸው ነው የሚለው ሱዳንና ደቡብ ሱዳን እየገጠማቸው ያለውን የፖለቲካ ለመረጋጋት መፍትሄ በመስጠቱ ረገድ ግብጽ ከፍተኛ ሚና አላት ሲሉ ነው ሳሚ ሹኩሪ ያከሉት የኢትዮጵያ ህዳሴ ግድብ ጉዳይ ግብፅን ከሚያሳስቧት ጉዳዮች መካከል ስለሆነ በአጭር ጊዜ መፍትሄ ያገኝ ዘንድ እንፈልጋለን ሲሉ ሳሚ ሽኩሪ ለሀና ቴቲ አብራርተዋል ነው የሚለው ኢትዮጵያ በአፍሪካ ዋነኛ የኃይል አቅራቢ ለመሆን ወደ ስድስት ሺህ ሜጋዋት ለማዘጋጀት እየሰራች ነው ያሉት ሳሚ ሽኩሪ ግድቡ በግብፅ የውሃ ድርሻ ማለትም ከ 55 አምስት ነጥብ አምስት ቢሊዮን ሜትር ኪውብ ድርሻዋ እንዳይቀንስባት እንሰጋለን ሲሉ ለሀና ቴቲ ስጋታቸውን ገልጸውላቸዋል ነው የሚለው መረጃው በመጨረሻም ግብፅና ሱዳን ከአባይ ውሃ 555 እና ሱዳን ደግሞ 18 ቢሊዮን ኪብ ውሃ እንደሚደርሳቸው ይታወቃል ነው የሚለው መረጃው ማለት ነው እንግዲህ መረጃው አጠቃላይ አልመሻዱ ሱዳኒ የሱዳኑ ጋዜጣ በዘገበው መሰረት ይሄን ይመስላል ግን ይሄ የሚያሳየን ምንድን ነው አሁን አሁን እንግዲህ ከዚህ በፊት በተደጋጋሚ ያነሳናቸው ጉዳዮች ነበሩ ከአፍሪካ ቀንድ ሰላምና መረጋጋት ጋር በተያያዘ ሁሉ ጊዜ የግብጽ ሚና ፖዚቲቭ አልነበረም ኔጌቲቭ የሆነ አሉታዊ የሆነ ሚና እንደነበራት እናውቃለን በአፍሪካ ቀንድ አካባቢ በተለይ ደግሞ ከሶማሊያ ና ከጅቡቲ ጋር ተባብሮ በመስራት በኢትዮጵያ እንዳተረጋጋ ለማድረግ ሲሰሩበት የነበረው አካሄድ ይታወቃል በኢትዮጵያና ና በኤርትራ መካከል ደግሞ እንደዚሁ በህወሀት ዘመን ወይም ደግሞ በኢህአዲግ ዘመነ መንግስት ኤርትራና የኢትዮጵያ መንግስት ጥሩ ግንኙነት ስላልነበራቸው የኤርትራን መንግስትን በመጠቀም እንደዚሁ በኢትዮጵያ ላይ ከፍተኛ የሆነ የሽብርና ኢትዮጵያ እንዳተረጋጋ የማድረግ ስራ ሲሰሩ እንደነበር ይታወቃል ስለዚህ ሁልጊዜ ግብጾች የሚሰሩት በአፍሪካ ቀንድ አካባቢ የሆኑ የሆኑ ሀገሮችን የእሷ ደጋፊ በማድረግ ከእሷ ጋር እንዲሰሩ በማድረግ ቀጣናው እንዳይረጋጋ በማድረግ ከፍተኛ ስራ ሲሰሩ እንደነበረ ይታወቃልና አሁን አሁን ግን ኢትዮጵያ ከአላት የውጭ ዲፕሎማሲ ጋር በተያያዘ ዲፕሎማሲዋ እየጠነከረ ከመምጣቱ ጋር በተመለከተ ከጎረቤት ሀገር ጋር ጥሩ ግንኙነት በማምጣቷ የተነሳ አሁን ግብጾች የግብጾች ተሰሚነት በአፍሪካ ቀንድ እየቀነሰ መምጣቱ ይታወቃል አሁን ባለፈው ሰኞ ለት አንድ ዘገባ ማምጥተን ነበረ የሶማሊያ ሰላም ና መረጋጋት እንዲሰፍን ካስፈለገ እና እንደዚሁም ደግሞ አልሸባብ ና አልቃይዳ በአፍሪካ ቀንድ አካባቢ እያደረጉ ያሉትን የወታደራዊ እንቅስቃሴ ለምላው አፍሪካ ስጋት እንዳይሆን ከተፈለገ የሶማሊያ መንግስት መደገፍ መቻል አለበት የሶማሊያ ጦሩን ማሰልጠንና መደገፍ መቻል አለብን የሚል ሀሳብ አቅርቦ እንደነበረ ይታወሳል ና ይሄ የሚያሳየው ምንድን ነው እንግዲህ በአፍሪካ ቀንድ አካባቢ የግብጽ መንግስት በዳግም ብቅ ብቅ ማለት መጀመሩን እና ከአንዳንድ ሀገራት ጋር ተቀራሩ የመስራት ፍላጎቱና ወይም ደግሞ እንቅስቃሴው እየተጠናከረ መምጣቱን የሚያሳይ መረጃ ነው ማለት ነው የኢትዮጵያ እንግዲህ አፍሪካ ዋነኛ ሀይል አቅራቢ መሆን ትፈልጋለች ነው የሚሉ እንግዲህ ይሄ የሚገርመው መረጃ ይሄ ነው ለሀና ቲቲ ጋር ቁጭ ብለው በሚነጋገሩት ብግበት ጊዜ ሳሚ ሽኩሪ ያሉት ምንድን ነው ኢትዮጵያ በአፍሪካ ዋነኛ የሀይል አቅራቢ የመሆን እቅድ ስላላት ወደ ስድስት ሺ ሜጋቢሊዮን ሜትር የሚጠጋ ማነው ወደ ስድስት ሜጋዋት የሚሆን ሀይል የማመንጨት ፍላጎት ስላላት ይህንን ታሳቢ ያደረግና ይህንን የሚያሳካ እንቅስቃሴ ጀምራለች ኢትዮጵያ አዳሴ ግድብ ደግሞ ዋነኛ እንትኗ ነው የሚል ሀሳብ አንስተዋል እና ይሄ ስጋታችን ምንድን ነው የሚነሱ የሚሉት አሁን እነሱ እንደሚሉት በእርግጥ ይሄ ምቀኝነታቸው መሆኑ ይታወቃል ነገር ግን እነሱ እያሉ ያሉት ምንድን ነው ኢትዮጵያ ሀይል ማመንጨት ከሆነ ፍላጎቷ ሰባ አራት ቢሊዮን ሜትር ብዙ ነው ስለዚህ ልትቀንሶ ይገባል የሚለውን ሰሞኑን እያነሱ ያለውንና በተደጋጋሚ አልፎ አልፎም ቢሆን እያነሱ ያሉትን ነገር ለማንሳት እንዲጠቅማቸው ነው ይሄንን ሀሳብ እያነሱት ማለት ይቻላል ሌላው እንግዲህ ሱዳንና ሱዳንና ደቡብ ሱዳን እየገጠማቸው ያለውን የፖለቲካ ለመረጋጋት መፍትሄ በመስጠቱ ረገድ ግብጽ ከፍተኛ ሚና አላት ሲሉ ሳሚ ሹክሪ ተናግረዋል ነው የሚለው ይሄኛው መረጃ እንግዲህ የሚያሳየው ምንድን ነው በእርግጥ ሱዳን አካባቢ እኛም በተደጋጋሚ እንደምንለው በሱዳን መንግስት ላይ በተለይ ደግሞ ከአልቡርሃን ጋር ተቀራርቦ በመስራት በኩል ያመጡት ያደረጉት እንቅስቃሴ ውጤታማ እንደሆነ ይታወቃል በዚህም የተነሳ በኢትዮጵያና ና በሱዳን መካከል ያለው ግንኙነት በጥርጣሬ ላይ የተሞላ በወንድማማሽነት ብቻ ይሆን በጠላትነት ላይ የተመሰረተ እንዲሆን ከፍተኛ ስራ ሰርተዋል ብዙ ወጪ አውጥተዋል ይሄ ተሳክቶላቸው አሁን በኢትዮጵያና ና በሱዳን መካከል ያለው ግንኙነት ጥሩ ነው ማለት የሚቻል አደለም ሆኖት ለመናገር በድንበር አካባቢ ያሉት እንቅስቃሴዎች በሙሉ በተለይ ደግሞ የሱዳን መንግስት አሸባሪውን ኢትዮጵያን አፈርሳለሁ ብሎ ከሚሰራው ሀይል ጋር በተባብሮ በመስራቱ ረገድ እያሳየ ያለው እንቅስቃሴ ጥሩ የሚባል አይደለም የኢትዮጵያ መንግስት ያሳየው ትግስት እንጂ እውነት ለመናገር እስካሁን ድረስ በኢትዮጵያ በሱዳን መካከል ሰፊ ጦርነት ሊነሳ እንደሚችል ሁሉን አቀፍ የሆነ ጦርነት ሊነሳ እንደሚችል አመላካሽ ነበረ ነገር ግን በኢትዮጵያ ትዕግስት ምክንያት ነው እስካሁን በኢትዮጵያ በሱዳን መካከል ያለው ግንኙነት አሁን ባለው ደረጃ ላይ የተለሳለሰ ሆኖ እንዲቀጥል የሆነበት ምክንያት ይሄ ነው ሌላው ግን እነሱ ያሉት እያሉ ያሉት ምንድን ነው እኛ የአፍሪካ ቀን ሰላምና መረጋጋት ጉዳይ ከግብጽ ብሔራዊ ደህንነት ጋር እጅጉን የተቆራኘ እንደ መሆኑ መጠን የቀጣናው ጉዳይ ይመለከተን አድ እያሉ ነው ይህን ያሉት ለማን ነው ለአፍሪካ ነው ለተባበሩት መንግስታት ድርጅት ዋና ጸሐፊ ጸሐፊ ለሆነችው ለሀና ቲቲ ነው እንግዲህ ይህን እየተናገሩ ያሉት ያ ማለት ምንድን ነው እኛ የአፍሪካ ቀንድ ጉዳይ የአለመረጋጋት ጉዳይ የግብፅን ብሔራዊ ደህንነት ጉዳይ ጋር እጅግ የሚቆራኝ ስለሆነ እኛ ካልገባንበትና እኛ ካላስተካከል ነው ደግሞ የሚስተካከል ስላልሆነ ሚናውን ለእኛ ስጡን ነው ያ ማለት ማለት ነው ብዙ ጊዜ በተደጋጋሚ የምናነሳው ነገር አለ ግብጾች ሁሉ ጊዜ የምዕራውያን ጉዳይ አስፈጻሚ ናቸው እንላለን በዚህም የተነሳ ብዙ የአረብ ሀገሮችንም መንግስት አልባ እንዲሆኑ አሁንም ጦርነት በተለያዩ የአረብ ሀገራት ራሱ ሳይቀር በወንድሞቻቸው ሳይቀር ከፍተኛ የሆነ ሴራ በመስራት ፍልስጤም ሀገር እንዳትሆን ኢራቅ ሀገር እንዳይሆን ሶሪያ ሀገር እንዳትሆን እንደዚሁም ደግሞ የመን ሀገር እንዳትሆን ከፍተኛ ስራ እየሰሩ ያሉት ከምዕራቡያን ጋር ተደራጅተው ጉዳይ አስፈጻሚ ሆነው እየሰሩ ያሉት ግብጾች ናቸው ስለዚህ አሁንም እያነሱ ያሉት ምንድን ነው የአፍሪካ ቀንድ ጉዳይም የእኛ ጉዳይ ስለሆነ ከብሔራዊ ደህንነታችን ጋር የሚቆራኝና የሚገናኝ ጉዳይ ስላለው ይህን ጉዳይ ለእኛ በተሰጡ እኛ እንፈተዋለን የሚል ጥያቄ ለማቅረብ እንዲመቻቸው ነው ማለት ነው ግን እኛ የምናስተላልፈው መልእክት ምንድን ነው ለተባበሩት መንግስታት ድርጅትም ሆነ ለሌላው የአፍሪካ ቀንድ ጉዳይ የአፍሪካ ቀንድ ሀገራት ጉዳይ እንጂ የሌላ ጉዳይ አለመሆኑን አስመ ልንናገር ይገባል የአፍሪካ ቀንድ ሀገራት ጉዳይ ሲባል የሚነሱት ይታወቃሉ እነ ሱዳን ደቡብ ሱዳን ኢትዮጵያ ሶማሊያ ኤርትራ ጅቡቲ እና እነዚህ ሀገሮች ናቸው ስለዚህ ይሄ የእኛ ጉዳይ አሁን የጠቀስ ናቸው ሀገሮች ጉዳይ እንጂ የግብጽ ጉዳይ አይደለም ግብፅ ከአፍሪካ ቀንድ ጉዳይ ጋር የሚያስተሳሰራት ምንም ጉዳይ እንደለለ አስምረን ይገባል ስለዚህ በፈለገችው ጊዜ ግብፅ እየገባች የምትፈተፍተው ጉዳይ ሊኖር አይገባም የሚለውን ለማሳየት ነው የኢትዮጵያ የዲፕሎማሲም ደግሞ ተጠናክሮ በዚህ ጉዳይ ላይ መስራት አለበት የሚል መልእክት ለማስተላለፍና ጉዳዩን በትኩረት ማየት አለብን ለማለት ነው ጥሩ ወደ ሁለተኛው ርዕሰ ጉዳይ እንለፍ ዶክተር አባስ ሸራቂ ለአፍሪካ የሚዲያ ባለሙያዎች ስልጠና ሰጥተዋል ዶክተር አባስ ሸራቂ የአየር ንብረት ለውጥና የውሃ ሀብት በአፍሪካ በሚል ርዕስ ለአፍሪካ ጋዜጠኞች ሌክቸር ሊያደርጉ ነው ነው የሚለው ትናንትና። እንግዲህ ሌክቸሩም የሚደረገው በነገራችን ላይ ትናንት ነው ስለዚህ ትናንት ላደርግ ነው በለውሳቸው ናቸው በፌስቡክ ገጻቸው ላይ ለጥፎት ነው ያገኘሁት ሴፕተምበር 13 ላይ ትናንት ማለት ነው ምንድን ነው የሚለው የሚሉት እሳቸው የአየር ንብረት ለውጥና የውሃ ሀብት በአፍሪካ በሚል ርዕስ ለአፍሪካ ጋዜጠኞች ሌክቸር ለማድረግ እድሉ ስለተሰጠኝ የተሰማኝን ደስታ የተሰማኝ ደስታ ወደር የለውም ሲሉ በካሪ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ኤክስፐርት የሆኑት ዶክተር አባስ ሸራቂ ተናግረዋል ከ25 የአፍሪካ ሀገራት ለተውጣጡት የአፍሪካ የሚዲያ ባለሙያዎች በዚህ ርዕስ ስልጠና ሌክቸር እንዳደርግ ስለተፈቀደልኝ ደስ ብሎኛል ሲሉ ዶክተር አባስ ሸራቂ በፌስቡክ ገጻቸው ላይ ጽፈዋል የመጡት የአፍሪካ ሀገራት እነዚህ ሀገራት እንግዲህ ከደቡብ ምን ያህል በጥንቃቄ የተመረጡ ሀገራት መሆናቸውን ለማሳየት ከደቡብ አፍሪካ ከማሊ ከዚምባብዌ ከሞሮኮ ከማላዊ ከቻድ ከኡጋንዳ ከቱኒዥያ ከጋቦን ከኬንያ ከቡሩንዲ ከዛምቢያ ከቤኒን ከሴኔጋል ከቶጎ ከሱዳን ከኮት ዲቮር ከሩዋንዳ ከናይጄሪያ ከአልጄሪያ ከደቡብ ሱዳን ከካሜሮን ከሞሪታንያ ከዲሞክራቲክ ኮንጎ ለተውጣጡ የሚዲያ ባለሙያዎች ዛሬ ማክሰኞ ስልጠና ሰጣሉ ብለዋል ነው የሚለው እንግዲህ እነዚህ ሀገሮች ምን ያህል በጥንቃቄ የተመረጡ ሀገሮች መሆናቸውን በደንብ አድርገን እናውቃለን ስለዚህ ባለፈው በነበረን የሚዲያ ዳስሳ ላይም እንደዚሁ ግብጾች አዲስ የዲፕሎማሲ ዘመቻ ና የዲፕሎማሲ ጫና በኢትዮጵያ ላይ ጀምረዋል ይሄኛው ግን አደገኛ ነው የእኛ ዲፕሎማሲም ተጠናክሮ መስራት መቻል አለበት ኢትዮጵያ ከአፍሪካ ሀገራት ጋር ያላት ቁርኝት ቀላል አይደለም በተለይ ከነጻነት ትግል ጋር በተያያዘ ከቅኝ ግዛት የትጥቅ ትግል ጋር በተያያዘ ኢትዮጵያውያን ያለን ሚና ከፍተኛ ስለሆነ ከፓንአፍሪካኒዝም እንቅስቃሴም ጋር ያለን እንቅስቃሴ በጣም ጠንካራ ስለሆነ ይህንን እድል ተጠቅመን እኛ ደግሞ መላ አፍሪካንን የመያዝ እንትናችንን አጠናክር መስራት አለብን ብለናል ባለፈው እንደምናስታውሰው ከዚህ ከአራትዮች ድርድር ጋር በተያያዘ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ኢትዮጵያ የያዘችው አቋም ጠንካራ አቋም ነበረ አሁንም በዚህ አቋሟ ኢትዮጵያ እንደጸናች ናት የአፍሪካ ችግር መፈታት ያለበት በአፍሪካያን ነው የሚል የኢትዮጵያ ትልቁ አቋም በመላው አፍሪካ ተሰራጭቶ ና ድጋፍ አግኝቶ በርከት ያሉ የአፍሪካ አክቲቪስቶች ና የሚዲያ ባለሙያዎች የኢትዮጵያን አቋም ደግፈው በከኛ ጎን ተሰልፈው እንደነበረ ና ስለ ኢትዮጵያ አዳሴ ግድብ ሲከራከሩ የነበሩ በርካታ የአፍሪካ ምሁራንና የሚዲያ ባለሙያዎች እንደነበሩ እናስታውሳለን ስለዚህ ይሄንን እድል ይሄንን አጋጣሚ አጠናክሮ መቀጠል ያስፈልጋል ለማለት ነው እነሱ እንግዲህ እነዚህን የአፍሪካ የሚዲያ ባለማዎች ለይተው ስልጠና ካይሮ ላይ እንድሰጥ የተደረገበት ምክንያት ምን እንደሆነ ይታወቃል በተለይ ደግሞ አሁን ዶክተር አባስ ሸራቂ በራሳቸው አንድ በት እንደነገሩን ከሆነ ከዚህ ከውሃ አያያዝ ጋር ከአፍሪካ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በእርግጠኝነት መረጃዎችን አንስተው የተሳሳቱ መረጃዎችን ሊሰጡ እንደሚችሉ መገመት በጣም ቀላል ነው ስለዚህ እኛም ደግሞ ምንድን ነው መስራት ያለብን የሚለውን ጉዳይ ለማንሳት ያህል ነው ለአፍሪካ ሚዲያ ማለች የተዘጋጀው ትልቁ የስልጠና አምረሃ ግብር መጀመሩ ሹክሪ ሳሚ ሹክሪ አጋራቸው መናገራቸው ይታወሳል በጊዜው ማለት ነው ይህን መረጃ በጊዜውም አድርሰ የነበረው መረጃ ነው በዚህ ጉዳይ ላይ ብዙም የምንመጣበት አደለም ዞሮ ዞሮ ግን የግብጾች አሁንም ቢሆን ተጠናክረው እየሰሩ መሆኑን ነው የሚያሳየው እነሱ ሳይሰለቹ ሳይደክሙ አሁንም ስለ ኢትዮጵያ አዳሴ ግድብ የተለያዩ ነገሮችን እያደረጉ ነው ስልጠናዎችን ለአፍሪካ ሚዲያዎች የሚዲያ ባለሙያዎች እየሰጡ ነው ስለዚህ እኛስ ምንድን ነው ማድረግ ያለብን የሚለውን እኛስ ተመሳሳይ ነገር ማድረግ አንችልም ወይ በእውነት ለመናገር እኛ የአፍሪካ እናት ተብለን ነው የምንታወቀው ምክንያቱም ኢትዮጵያ አፍሪካ እናት ናት ስሙ ስያሜው በራሱ የጥቁር ህዝቦች ስም ስለሆነ ኢትዮጵያ የሚለው ስም ይህንን አጋጣሚ ተጠቅመን እኛ ደግሞ የተመሳሳይ የሆኑ ነገሮችን ማድረግ አንችልም ወይ ባለሀብቶቻችን እንደ አይነት ነገሮችን ስፖንሰር አድርገው መንግስትን ደግፈው እኛም ደግሞ አዲስ አበባ ላይ የሚደረጉ ስልጠናዎች አፍሪካዊነትን የምናጠናክርበት የአፍሪካ ችግር በአፍሪካ መፈታት ያለበት የሚያመላክቱ የተለያዩ ነገሮችን ማድረግ አንችልም ወይ የሚለው ነገር መታሰብ አለበት ለማለት ያህል ነው ሀያት አዋሽ 97 ኤፍ ኤም ነው የደመጣችሁ የምትገኙት የሚዲያ ዳሳ ፕሮግራማችንን ነው እየተከታተላችሁ ያላችሁት በ አስራ 16 ና በ አስራ 19 ላይ ሀሳብ አሴቶቻችሁን ልታደርሱ እንችላላችሁ ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው ኢትዮጵያ የውሀ መተላለፊያ ትቦችን ዘግታብናለች ስትል ግብጽ ያቀረበችው ክስ መሰል መረጃ ነው ይህንን ያሉት እንግዲህ ዶክተር አባስ ሸራቂ ናቸው ቅድም በሁለተኛው መረጃችን ላይ አንስተ ናቸው ነበረ የኢትዮጵያ የውሀ መተላለፊያ ቱቦዎችን ሁሉንም ዘግታብናለች ሲሉ ዶክተር አባስ ሸራቂ ተናግረዋል ነው የሚለው እንግዲህ ይሄ ክስ ነው አዲስ ክስ መሆኑ ነው አዲስ የፕሮፓጋንዳ ሲስተም መሆኑ ነው እንግዲህ ግብጾች በየጊዜው አዳዲስ መረጃዎችን አዳዲስ በኢትዮጵያ ላይ ጫና ሊያደርጉ የሚችሉባቸውን ነገሮች እየፈለጉ እንደሚያመጡ ይታወቃል ስለዚህ ይሄኛው ሌላው ጉዳይ መሆኑ ነው ማለት ነው ይሄንን ያስነበበን አልመሻዱ ሱዳኒ እየተባለው የሱዳኖች ጋዜጣ ነው የአባስ ሸራቂን ኮታ አድርገውን የሰሩ ሴፕቴምበር አስራ ሁለት ከትናንት ወዲያ የተሰራ ነው ኢትዮጵያ የውሃ መተላለፊያ ቱቦዎችን ሁሉንም ዘግታብናለች ውሃ አሁን በትርባይኖች አማካኝነት እየመጣ አይደለም ሲሉ ዶክተር አባስ ሸራቂ ኢትዮጵያን ከሰሱ ነው የሚለው በካይሮ ዩኒቨርሲቲ የጂኦሎጂ መምህርና የውሃ ጉዳዮች ኤክስፐርት የሆኑት ዶክተር አባስ ሸራቂ እንደተናገሩት ከሆነ ሁለቱም ተርባይኖች ያቆሙት ሴፕቴምበር መጀመሪያ ላይ ነው ብለዋል ነው የሚለው በ 1 አምስት ቀን ውስጥ ሶስት ጊዜ ተዘግቶብን ነበር ያሉት ዶክተር አባስ የሳተላይት ምስሎች እንደሚያመላክቱት ከሆነ ተርባይኖች መስራት አቁመዋል ብለዋል ነው የሚለው ኢትዮጵያ ውስጥ ያለው ይዝናብ መጠንም እየቀነሰ ስለሆነ የኢትዮጵያ ህዳሴ ግድብ ያጠራቀመው ውሃ እስከ ስድስት መቶ አራት ሜትር ዝቅ ይላል ተብሎ ይጠበቃል ነው ሚለው። ስለሆነም የኢትዮጵያ ህዳሴ ግድብ አጠቃላይ ከያዘው ውሃ ወደ አምስት ቢሊዮን ሜትር ኪቡ ቀንሶ እስከ አስራ ሰባት ቢሊዮን ኪሎ ሜትር ቢሊዮን ኪሎ ሜትር ይደርሳል ተብሎ ይጠበቃል ተብሏል ነው የሚለው እንግዲህ ይሄ የዶክተር አባስ ሸራቂ አቋም ነው የዶክተር አባስ ሸራቂ መረጃ ነው የዶክተር አባስ ሸራቂ መረጃ ደግሞ ሁሌም እንደምንለው ያው መረጃው ትክክል እንዳልሆነ እናውቃለን ነገር ግን ምን ያህል ሳይደክሙ ስለ እኛ እየተናገሩ መሆኑንና ዴይሊ ስለ ኢትዮጵያ ህዳሴ ግድ በፌስቡክ ገጻቸው ላይ ሳይቀር የሚሰጡት መረጃ እንዳለ አድማጮቻችን በደንብ እንዲረዱ ስለፈለግን ነው ግን እዚህ ላይ ትልቁ ጉዳይ ምንድን ነው አሁን እዚህ መጨረሻው አንቀጽ ላይ ራሱ ስለሆነም ይላሉ ኢትዮጵያ ህዳሴ ግድብ አጠቃላይ ከያዘው ውሃ አምስት ቢሊዮን ሜትር ኪብ ቀንሶ ወደ አስራ ሰባት ቢሊዮን ሜትር ውሃ ይደርሳል ተብሎ ይጠበቃል ነው የሚሉት እንግዲህ ይሄ የሚያሳየው ምንድን ነው እሳቸው የሚሉት መረጃ ትክክል ሆነም አልሆነም ነገር ግን አንድ ትልቅ ነገር እዚህ ላይ አስምረን ማየት ያለብን ዶክተር አባስ ሸራቂ ማለት ከ2011 ጀምሮ ስለ ኢትዮጵያ አዳሴ ግድብ ሲናገሩ የምናስታውሳቸው ነገሮች የኢትዮጵያ አዳሴ ግድብ አንድም እርምጃ ወደፊት የሚሄድ አደለም ኖች ችለው ይሄን ግድብ መስራት አይችሉም እርዳታ ካልተሰጣቸው ወይም ብድር ካልተሰጡ በስተቀር ኢትዮጵያኖች ይህንን ግዙፍ ፕሮጀክት ሜጋ ፕሮጀክት ሊሰሩት አይችሉም ስለዚህ ግብፃውያን ተረጋግታቸው ተቀመጡ የሚል መረጃ ነበር ሲሰጧቸው የነበረ ስለዚህ አሁን አምነው ግን እሳቸው እንደሚሉት እንግዲህ ክረምቱ እየቀነሰ ሲመጣ ወደ ሰባት ቢሊዮን ሚትር ኪቡ ብቻ ይቀራቸዋል ኢትዮጵያውያን እያሉ ስለዚህ ሰባት ቢሊዮን ሜትር ኪቡ መያዛችንን አምነዋል ማለት ነው ስለዚህ ይሄ የሚያሳየው ምንድን ነው እሳቸው ቀስ በቀስ ከዚህ በፊት ሲሉት ከነበረው ጋር የተጋጨ ነገር አሁን እየሰጡ መሆኑንና ግብጾች ለምንድን ነው እንደ አይነት ነገር የማይጠይቋቸው ከዚህ በፊት እንደዚህ ነገር ብለህን ነበረ እንደ አይነት መረጃዎችን ነበር የነገርከን ነገር ግን አሁን እንደገና ደግሞ የኢትዮጵያ አዳሴ ግድብ ይህን ያህል ውሀ ይዟል እያልከን ነው እና ይሄ እንዴት ነው ብለው መጠየቅ አይችሉም ወይ ነው ትልቁ ነገር ስለዚህ ከዚህ ጋር በተያያዘ ከዚህ በፊትም ቢሆን የኢትዮጵያ አዳሴ ግድብ ወደ ግብጽና ሱዳን የሚሄደውን የተለመደ የውሀ ፍሰት ያስቀራል ሲሉ አንድ ግብጻዊ ምሁርም ደግሞ ተናግረው ነበረ ስለዚህ እንደነዚህ አይነት መረጃዎችን እየለቀቁ ግብጾች በኢትዮጵያ ላይ ጫና እንዲደረግባት ኢትዮጵያ የገነባችው የኢትዮጵያ ህዳሴ ግድብ የሚባለው ትልቁ ፕሮጀክታችን በዋናነት የተገነባው ግብጽንና የግብጽንና የሱዳንን ህዝብ ውሀ ለማስጠማት ነው የሚለውን አቋማቸውን ለማድረግ ነው እነሱ እየተናገሩ ያሉት ከዚህ በፊት እንዳሉት ኢትዮጵያ እየገነባቸው ያለው ግዙፍ ግድብ ለመሙላት በጀመረችው እንቅስቃሴ ሀያ ሁለት ቢሊዮን ሜትር ውሀ የያዘች ሲሆን ዘንድሮ ደግሞ ወደ አስራ አራት ቢሊዮን ሜትሪክ ውሀ ይዛለች ሲሉ በካይሮ ሚኒስቴ መምር የሆኑት ናዲር ኑረዲን ናቸው ይህን የተናገሩት ኢትዮጵያ አሁን ከያዘችው የውሃ መጠን በተጨማሪ በትነት ምክንያት አምና የባከነውን ውሃ ለማካሳስ ለማካካስ በሚል ወደ ሁለት ቢሊዮን ሜትር ክብ መያዟን ዶክተር ናዲር ኑረዲን አክለው ገልጸው ነበረ ከዚህ በፊት በነበረን የሚዲያ ስለዚህ አሁን ግብጾች እያሉ ያሉት ምንድን ነው የኢትዮጵያ ህዳሴ ግድብ የተገነባው ወደ ግብጽና ወደ ሱዳን የሚመጣውን ውሃ ለመያዝ ለማገት የተገነባ ግድብ ነው እያሉ ያሉ ስለዚህ ይሄ የሚያሳየው ግን ትልቅ ውሸት መሆኑን ነው ምክንያቱም የኢትዮጵያ አዳሴ ግድብ የተገነባው ሀይል ለማመንጨት ነው ሀይል ለማመንጨት ደግሞ ተርባይኑን እየመታ የሚያልፈው ውሃ ቀጥታ ወደ እነሱ የሚሄድ እንጂ ወደትም የሚሄድ ውሃ ለመሆኑን አለም ይመሰክራል ስለዚህ አሁንም ግን እነሱ የሌባ አይነ ደረቅ እንደሚባለው ደጋግሞ ደጋግሞ እንዲ አይነት ነገሮችን ማንሳታቸው በኢትዮጵያ ላይ አሁንም በመደጋገም በሀሰት ሌሎች ሌሎች ሀገሮችን ማሳሳት እንችላለን የሚል አቋም እንዲያዝላቸው ለማድረግ መሆኑን ልናውቅ ይገባል ለማለት ነው ዞሮ ዞሮ ነው ጉዳይ ነው የዶክተር አባስ ሽራቂ ዶክተር ናዲር ኑረዲን እና ሌሎች ሌሎች ምሁራኖቻቸው የሚያነሱት ነገር የተለመደ ነገር መሆኑን ማወቅ ይገባል ለማለት ነው ጥሩ ወደ ሌላኛው ርዕሰ ጉዳይ እንላፍ የ የውሃ አጠቃቀም ግብጽና ሱዳን ስምምነቶችን አክብረው ሊሰሩ ይገባል ስትል ኢትዮጵያ ተናግራለች አዎ ይሄ እንግዲህ ባለፈው እንዳልኩሽ አንድ ኮንፈረንስ እየተካሄደ ነበር አዲስ አበባ ውስጥ እና ይሄን ኮንፈረንስ ተከትሎ የላይኛው ተፋሰስ ሀገራት የተሳተፉበት ኮንፈረንስ ነበረ በዚህ ኮንፈረንስ ማጠቃለያ ላይ ነው እንግዲህ ኢትዮጵያ ይሄንን አቋም ይዛ ለግብጽ ና ለሱዳን ይሄንን ጥሪ አስተላልፋለች ማለት ነው ከአባይ ውሀ አጠቃቀም ጋር በተያያዘ ግብጽና ሱዳን ስምምነቶችን በመፈረም ለፍትዊ ተጠቃሚነት እንዲሰሩ ኢትዮጵያ ጥሪ አቅርባለች ነው የሚለው መረጃው ይህንን የሱዳኑ ራኩባኒውስ የተባለው የአልአረቢ አልጀዲድ የተባለውን ካይሮ ላይ የዘገበውን መረጃ መሰረት አድርገው ዋቢ አድርገው የሰሩት ዜና ነው ሴፕቴምበር አስራ ሶስት የትናንትና ዜና ነው ምንድ ነው የሚለው በአባይ ተፋሰስ ሀገራት መካከል ቀጣይ የሆነ ትብብር ይፈጠር ዘንድ ሀገራት ስምምነት መፈረም አለባቸው ስትል ኢትዮጵያ ጥሪ አቀረበች ነው የሚለው የህዳሴው ግድብ ሶስተኛው ዙር ሙሌት በተጠናቀቀ በአንድ ወሩ ነው ኢትዮጵያ የአባይ ተፋሰስ ሀገራት ወደ ስምምነት እንዲመጡ ጥሪ ያቀረበችው የአባይን ወንዝ ፍትሐዊና ሚዛናዊ በሆነ መንገድ መጠቀም ይገባል ያለችው ኢትዮጵያ ከውሃ ክፍፍል ጋር በተያያዘ ግብጽ ስምምነቶችን ልትፈርም ይገባል ብላለች ኢትዮጵያ ነው የሚለው በአባይ ወንዝ የላይኛው ተፋሰስ ሀገራት የአባይን ወንዝ በፍትሐዊነትና በእኩል መጠቀም የሚል መፈክር በሚል መፈክር በአዲስ አበባ የነበራቸው ስብሰባ ባጠናቀቁበት ወቅት ሚኒስትር ዴታው ተስፋዬ ይልማ ባለፈው ኡሮብ ቀን እንደተናገሩት ከሆነ ስብሰባውን የተካፈሉትን ሀገራት በሙሉ አመስግነዋል ነው የሚለው መረጃው ለግብፅም የተደረገላትን ጥሪ አስመልክቶ የግብፅ መንግስት ይፋዊ የዲፕሎማሲ ዘርፍ ምላሽ ባይሰጥም አንድ የቀድሞ ዲፕሎማትና የአፍሪካ ጉዳዮች ኤክስፐርት ለአልአረቢ ጀዲድ እንደ ከሆነ ግብፅ በዚህ ስምምነት ላይ ፊርማዋን አስቀመጠችም አላስቀመጠችም የሚፈይደው ነገር የለም ምክንያቱም ኢትዮጵያ እንደሆነች የህዳሴውን ግድብ እያጠናቀቀች ነው ሶስተኛውን ዝርሙሌትም አጠናቃለች ብለዋል እኒህ ስማቸው እንዲጠቀስ ያልፈለጉ ግብፃዊ ዲፕሎማት አክለው ሲያብራሩ ኢትዮጵያ አላማዋን አሳክታለች በአለም አቀፍ ማህበረሰብም ሆነ በአፍሪካ በርካታ ደጋፊዎችን አፍርታለች ብለዋል ኢትዮጵያ ይህን ሁሉ ካደረገች በኋላ ደግሞ ግብፅንና ሱዳንን ወደ ድርድር ትጣራለች ይሄ ፈጽሞ ፋይዳ የሌለው ነገር ነው ብለዋል እንዲሁ ስማቸው እንዲጠቀስ ያልፈለጉት ዲፕሎማት ከኢትዮጵያ አዳሴ ግድብ ጋር በተያያዘም አለመግባባቶች አፍሪካዊ በሆነ መፍትሄ ለመፍታት ዝግጁ ነን ስትል ኢትዮጵያ ደግማ መናገሯንም እኒሁ ዲፕሎማት ገልጸዋል እንደ ኤሮፓያን አቆጣጠር በ1999 የናይል ኢኒሽቲቭ ስምምነት በግብፅ በሱዳን ና በኡጋንዳ በኢትዮጵያ በዲሞክራቲክ ኮንጎ በቡሩንዲ በታንዛኒያ በሩዋንዳ በኬንያ ኤርትራ መካከል የተደረገ ቢሆንም ግብጽ ግን እስካሁን እንዳልፈረመች ነው የታወቀው ማለት ነው ስለዚህ ናይል ኢኒሽቲቭ በሚባል የሚታወቀውን ስንትንም ምንድን ነው ኢኒሽቲቭን ግብጽ እስካሁን አልፈረመች ማለት ነው ከዛም በ2010 ስድስት የናይል ተፋሰስ ሀገራት የኢንቴቢን ስምምነት ፈርመዋል በሚል ግብጽ ከናይል ኢኒሽቲቭ ስምምነት ራሷን አግላለች ነው የሚለው ማለት ነው መረጃው እንግዲህ ይህ የሚያሳየው ምንድን ነው ግብጾች የተለያዩ ስምምነቶች ለማድረግ የአባይ ተፋሰስ ሀገራት የታችኛውም የላይኛውም ተፋሰስ ሀገራት ስምምነት በሚያደርጉበት ጊዜ ግብጾች ይገኙና ነገር ግን ፊርማ ላይ እንደማይፈርሙ ነው መረጃው የሚያሳየው ይሄ በ1999 ዓ ም ናን እንደ ኢሮያን አቆጣጠር ናይል ኢኒሽቲቭ የሚባል አንድ ስምምነት አለ እሱ ስምምነት ላይ እነ ኡጋንዳ እነ ሱዳን እነ ቡሩንዲ ታንዛኒያ ሩዋንዳ ኬንያ ኤርትራ ምሳት ቅር ፍርማቸውን አስቀምጠው እያለ ግብጾች ግን በስብሰባው ቢገኙም ፊርማው ላይ አንፈርምም ማለታቸው ተዘግቧል ማለት ነው ስለዚህ ይህ የሚያሳየው ምንድን ነው ግብጾች ሁል ጊዜ የነሱን የውሃ ጥቅም እና የውሃ ደህንነት የሚያስከብርላቸው ነገር ላይ ብቻ ነው ትኩረት አድርገው የሚሰሩት እንጂ እና እንደገና ደግሞ በ1929 ና በ1959 ዓ ምት ሱዳን ና ግብጽ አባይን ለብቻቸው ቁጭ ብለው የተነጋገሩበት የስምምነት የሚሉት እነሱ ስምምነት አለ የቅን ግዛት ውል ነው በነገራችን ላይ ያንን ውል ኢትዮጵያ እንድትቀበልላቸው ወይም ሌሎች የአባይ ተፋሰስ ሀገራት እንዲቀበሉላቸው ነው የሚፈልጉት ነገር ግን ኢትዮጵያ ይሄንን ለረጅም አመት ሳትቀበል ቆይታ በ2015 ዓ ም ካርቱም ላይ የተፈረመው የመርሆ ስምምነት የሚባለው ስምምነት ግብጾች ወደዱም ጠሉም ፈርመውታል ሱዳኖችን ፈርመውታል ያ ስምምነት ሌሎች ስምምነቶችን የሻረ ስምምነት ተብሎ ነው ብዙ ጊዜ እየተነሳ ያለው እና ደግሞ አለም አቀፍ እውቅና እያገኘ የመጣ የመርሆ ስምምነት መሆኑን ደግሞ የሚያሳየው ምንድን ነው በጸጥታው ምክር ቤትም በተደጋጋሚ የ2015 ስምምነትን አክብራችሁ የሚል ሀረግ እየተጨመረበት ደብዳቤ እየተጻፈ መሆኑንም ተረርተናል የአፍሪካ ህብረትም እንደዚሁ ይሄንን እያጣቀሰ የበ2015 የፈረማችሁትን የመሮ ስምምነት ልታከብሩ ይገባል የሚሉ መረጃዎችንም እየወጡ ስለሆነ ስለዚህ ኢትዮጵያ በዚህ መስክ ከፍተኛ ድል አድርጋለች ማለት ነው ከዚህ ከዚህ ከናይል ተፋሰስ አባል ሀገራት ለፍትሀይና ምክንያታዊ የጠቃቀም ላይ ትብብራቸው እንዲያጠናክሩ ያው ባለፈው ክቡር አቶ ደመቀ መኮንን ጥሪ ማቅረባቸውንም እናስታውሳለን የኢፍድሪ ምክትል ጠቅላይ ሚኒስትርና ና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ኮንፈረንሱ በይፋ በከፈቱበት ወቅት ባስተላለፉት መልእክት የተፋሰሱ አባል ሀገራት ለፍትዊና ምክንያታዊ አጠቃቅም ላይ ትብብራቸውን እንዲያጠናክሩ ጥሪ ማቅረባቸው ይታወሳል ክቡር አቶ ደመቀ መኮንን የናይል ወንዝን በፍትሐይነት ለመጠቀም ምሁራን ተጽዕኖ ፈጣሪዎች ና ጋዜጠኞችን በሙያቸው የበኩላቸውን አበርክቶ እንዲወጡ ጥሪ ማስተላለፋቸው ይታወሳል የታላቁ ህዳሴ ግድብ የኤሌክትሪክ ሀይል ማመንጨት መጀመሩ ጠቀሜታው ለኢትዮጵያ ብቻ ሳይሆን ቀጣናዊ ጭምር ነው ሲሉም አስምረው ተናግረዋል ክቡር አቶ ደመቀ መኮንን በኮንፈረንሱ ላይ የላይኛው ተፋሰስ አባል ሀገራት ተመራማሪዎች የቀድሞ ሚኒስትሮች የጋዜጠኞችና ተጽዕኖ ፈጣሪዎችም ታድመዋል በዚህ ስብሰባ ላይ ኮንፈረንሱ የውጭ ጉዳይ የውጭ ጉዳይ ኢንስቲቱት የውሃና ኤነርጂ ሚኒስትር ና ከአዲስ አበባ ዩኒቨርስቲ የተውጣጡ የሙራን ቡድኖችም ተሳታፊ እንደነበሩ ይታወቃል ስለዚህ ይሄ ኮንፈረንስ በተጠናቀቀ እንደ አቋም መግለጫ ተደርጎ ነው ለግብጽና ለሱዳን ጥሪ የተላለፈላቸው ማለት ነው ና ሱዳን ማለት ታችኛው የአባይ ተፋሰስ ሀገራት የሚባሉት ናቸው ስለዚህ እነሱ ስምነቶችን አክብረው እንዲሰሩ በተለይ ደግሞ በተለያዩ ጊዜያት ኢኒሽቲቮች መጥተው ነበረ እነዚህ ኢኒሽቲቮች እንዲፈርሙባቸውና ተባባሪ ሆነው እንዲሰሩ ጥሪ ቀርቦላቸዋል የሚል ነው ይሄ እንግዲህ የተነሳበት ምክንያት ለምንድን ነው ካል የውሃ ክፍፍል ስለሆነ ነው የውሃ ክፍፍል ስለ ውሃ ክፍፍል በምንነጋገርበት ጊዜ ሁሉም የአባይ ተፋሰስ ሀገራት ሊገኙ ይገባል ስለ ኢትዮጵያ አዳሴ ግድብ ከሆነ ግን ሌሎች አይመለከታቸውም እኛ እና ሌሎች ሚልከተና የሚሉ ግብፅና ሱዳን ቁጭ ለው የሚነጋገሩበት ጉዳይ መሆኑን አስምሮ ለመናገር ያህል ነው ወደ ቀጣዩ መረጃ እንሄዳለን የተወደዳችሁ አድማጮቻችን እያደመጣችሁ የምትገኙት አዋሽ ዘጠና ነጥብ ሰባት ኤፍኤምን ነው የ ሚዲያ ዳሳ ፕሮግራማችን እያደመጣችሁ ነው ቀጣዩ ርዕሰ ጉዳይ አይ ቲንክ አራተኛው ርዕሰ ጉዳይ ላይ ነው ያለነው አደል አምስተኛው በሰሜኑ ኢትዮጵያ ግዛት በሰሜኑ የኢትዮጵያ ግዛት ግጭቶች ማገርሸታቸውን ተከትሎ አፍሪካ ህብረት የ ስልጣን ዘመን ማራዘሙን ነው ምንመለክ አልፈጅር ነው ይሄን የዘገበው ሴፕቴምበር አስር የተሰራ ነው በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ተደርገው የተሾሙ ተኦቦ ሳንጆ በሰሜን ኢትዮጵያ በትግራይ አማጽያን ና በኢትዮጵያ መንግስት መካከል ያገርሸውን ውጊያ ተከትሎ ስልጣናቸው መራዘሙኑ እየተገለጸ ነው የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈቂ በትዊተር ገጻቸው እንደ ጻፉት ከሆነ ቦሳንጆ ከሁለቱም ተቃራኒ ወገኖች ጋር የሚያደርጓቸው ግንኙነቶች እምነቴን እንደጥልባቸው አድርጎኛል ብለዋል ነው የሚለው በትዊተር ገጻቸው ላይ በመጨረሻ በትግራይ አማጽያንና በኢትዮጵያ መንግስት መካከል እየተደረገ ያለው ጦርነት ከሱዳን ድንበር መድረሱም አይዘነጋም ሲል ነው ዘገባው የጻፈው ማለት ነው እንግዲህ ከኦቦሳንጆ ጋር በተያያዘ ያው በኢትዮጵያና በትግራይ አማጽያን መካከል እየተደረገ ያለውን ድርድር ውጤታማ እንዲሆን ከፍተኛ ጥረት ሲያደርጉ ከነበሩ የአፍሪካ መሪዎች መካከል አንዱ እሳቸው ናቸው በተደጋጋሚ መቀሌም ላይ አዲስ አበባም ላይ ታይተዋል ነገር ግን በጌታቸው ረዳ የሚመራው የትግራይ አማጺ ቡድን እሳቸውን በተደጋጋሚ ሲዘልፋቸው እንደነበረ ና እንዲያውም ፐርሰናሊ የተለያዩ ስድቦችን ሲሰድቧቸው እንደነበረ ይታወቃል በዛም የተነሳ የትግራይ አማጺ ቡድን ወይም ውሀሀት አሸባሪ ቡድን ከኢትዮጵያ መንግስት ጋር ድርድር ማድረግ ከተፈለገ በአፍሪካ ህብረት ሳይሆን በሌሎች ነው ማድረግ ያለብን የሚል መግለጫ ማውጣተው እንደነበረ እናስታውሳለን ከአፍሪካ መግባት ካለባቸውም ግብጽና ሱዳን እንዲገቡም ጥሪ አቅርቦ እንደነበረ አስቲቅኝ መግለጫ መስጠታቸው እናስታውሳለን የቅርብ ጊዜ ትዝታችን ነው ግን እንደገና ደግሞ ሰሞኑን ሲወራ በነበረው መሰረት እኛ በአስቸኳይ ሰላም ነው የምንፈልገው ለአፍሪካ ሰላም ስንል ለኢትዮጵያ ሰላም ስንል በአዲሱ አመት ደግሞ ለህዝባችን ፎታ ስንል ያለምንም ቅድመ ሁኔታ በአስቸኳይ ድርድር ላይ እንቀመጣለን የሚል መግለጫ አውጥተው እንደነበረ ና ምዕራባውያን ደግሞ ይሄንን መግለጫ ተከትሎ በኢትዮጵያ ላይ ጫና ለማድረግ ብዙ ጥረቶችን ሲያደርጉ እንደነበረ ይታወሳል ነገር ግን ይሄንን የህወሀትን የሰላም ጥሪ ሁሉም ኢትዮጵያውያን ማለት ይቻላል በጥርጣሬ ተመልክተውታል ህወሀትን ማመን ቀብሮ ነው የሚሉ እና የተለያዩ መረጃዎች በማህበራዊ ትስስር ገጾች ላይ በስፋት ሲተላለፉና ና ሲዘዋወሩ እንደነበረ እናስታውሳለን ያንን ባሉ በማግስቱ ግን የህወሀት መንግስት ምንድን ነው እያደረገ የነበረው በሱዳን በኩል አዲስ ጦርነት ከፍቷል እንደዚሁም በራያ በኩልም እንደዚሁ አዳዲስ ግጭቶችን መፍጠሩን ነው የምናስታውሰው እንግዲህ ይህ የሚያሳየው ምንድን ነው እነሱ ይህንን ጉዳይ የሚጠቀሙበት ጊዜ መግዣ ወይም ደግሞ ትንፋሽ ማግዣ መሆኑን ይታወቃል ስለዚህ በቦሳንጆ አማካኝነት የሚደረገው ድርድርም ለኢትዮጵያ ጠቀሜታ ያለው ነው ስለዚህ አፍሪካ ህብረትም የእሳቸውን የስልጣን ዘመን አራዝሞላቸዋል የአድራዘመውም ደግሞ ይህንን ድርድር ማካሄድ እንዲችሉ ነው ምክንያቱም አዲስ ሰው ገብቶ በአዲስ መንፈስ እንዳይጀምረው እሳቸው የጀመሩት እንዲጨርሱት በሚል አራዝሞላቸዋል ነው የሚል መረጃው እንግዲህ እንመለከተዋለን ወደፊት ምን ሊፈጠር እንደሚችል ጥሩ ሌላኛው ርዕሰ ጉዳይ በሱዳን የኤርትራ አምባሳደር መኪና በዘራፊዎች እንግዲህ የመዘረፍ ሙከራ ተደርጎበታል አዎ ለትንሽ ድናለች ነው የተባለው በሱዳን የኤርትራ አምባሳደር መኪና በዘራፊዎች የዘረፋ ሙከራ ተደርጎባት ነበረ አልኢንቲባያ የተባለው የሱዳኖች ጋዜጣ ነው ይሄንን ያስነበበን ይሄንን የጻፈችው ጋዜጠኛ ሀጀር ሱሌይማን የምትባል ሱዳናዊት ናት ይህን የጻፈችው ሴፕቴምበር አስራ ሁለት የተሰራ ዜና ነው ልክ ከጠዋቱ 12 ሰዓት አካባቢ ነው ሳሀት በሚባል የስፖርት ማዘውተሪ አካባቢ የሱዳን ፌዴራል ወንጀል ምርመራና ክትትል ቡድን የተለመደውን ስራቸውን እያከናወኑ ነበረ ታዲያ ከርቀት ሶስት ሰዎች አንዲት የቆመች መኪናን ሲዞሯትና ከዛም መኪና ውስጥ ከተቀመጠ ሰው ጋር ሲታገል ይመለከቱታል ትግሉ የሰላም አለመሆኑን የተገነዘቡት እነዚህ የጸጥታ ቡድን አባላት ወደ አካባቢው ያቀናሉ እዛም ከደረሱ በኋላ ከእነዚህ የዘራፊ ቡድን አባላት ጋር ባደረጉት ብርቱ ትግልና የተኩስ ልውውጥ በቁጥጥር ስር እንዲውሉ አድርጓቸዋል ወደ መኪናዋ ከተጠጉም በኋላ በመጀመሪያ ከዘራፊዎች ጋር ሲታገል የነበረው ሾፌሩ መሆኑን ይገነዘባሉ መኪናዋም የኤምባሲ መኪና መሆኗን ይረዳሉ አንተ ዚህ ምን እየሰራህ ነበር የቆምከው ሲሉት አምባሳደሩ አካላዊ እንቅስቃሴ ወይም ስፖርት እያደረጉ ስለነበረ እርሳቸው እስኪመጡ ነው እዚህ መኪና ውስጥ እየጠበቅኩ ያለሁት እኔ የኤርትሩ አምባሳደር ሹፌር ነኝ ይላቸዋል እነኚህ የዘራፊ ቡድን አባላት በቁጥጥር ብለው ምርመራም እየተደረገባቸው መሆኑን የሱዳን የወንጀል መከላከልና ክትትል ቡድን አስታውቋል ነው የሚለው እንግዲህ ይህ መረጃ እውነት ለመናገር ካርቱም ላይ እየተፈጠረ ነው ያውም ደግሞ ካርቱም ላይ ሳትል ከድራ ማለት ከከተማ የወጣም አይደለም እኔ አካባቢውን በደንብ ስለማውቀው ነው እዛ አካባቢ ያለ ነው ነገር ግን የስፖርት ማዘውተሪያ የሆነ አካባቢ ነው ስለዚህ እዛ ላይ እንዲህ አይነት የዘረፋ ቡድን ለመፈጸም መሞከሩ እንግዲህ ሱዳን ውስጥ ያለው የሰላምና የጸጥታ ሁኔታ እጅግ አስጊ መሆኑን የሚያሳይ ነው አንደኛ ተኩስ ልውጥ መኖሩ በራሱ ሌላው ደግሞ ምንድን ነው እንግዲህ ይሄ የሚያሳየው ምንድነው የ የኤርትራው መኪና ተነጥሎ ለዝርፊያ መዳረጉስ ምን ማለት ነው የሚለው ነገር ምናልባት እንግዲህ እነዚህ የዘራፊ ቡድኖች በቁጥጥር ስር የዋሉም ስለሆነ ምርመራ ተደርጎባቸው ከጀርባቸው ማን እንዳለ ማን እንደሆነ የኤምባሲ መኪና ለመዝረፍ ሙከራ ማድረጋቸውስ ምንድን ነው ከጀርባው ያለው የሚለው ነገር ምናልባት የሱዳን መንግስት ክትትል አድርጎ ይፋ የሚያደርገው ከሆነ መረጃዎችን ይዘን የምንመጣ ነው የሚሆነው ሀያት የመጨረሻው መረጃችን የሚሆነው የአዲሱ የኬንያው መሪ ዊሊያም ሩቶ ና በአለ ሲመት ላይ የደረሰው የመጨናነቅና ና የመተፋፈግ ችግሮች አሉና እንግዲህ በነገራችን ላይ ጠቅላይ ሚኒስትር ዶክተር አብይም ከታዳሚዎች መካከል አንዱ ናቸው በርከት ያሉ የአካባቢ ና የቀጠናዊ የሆኑ የአፍሪካ መሪዎች ተገኝተዋል ከአፍሪካም ወጣ ባለ ሁኔታ በነገራችን ላይ ትንሽ ኔም ትኩረትን የሳበው የፖሊስ ቡድን መሪም ተገኝተዋል የሚል ትናንት መረጃ ግንቼ በጣም ገርሞኛል ፖሊሳሪዮ ማለት እንግዲህ እዚህ ሞሮኮ አካባቢ ለነጻነት የሚታገሉ እስካሁን ድረስ ሀገር ያልሆኑ ናቸው በነገራችን ላይ እንደ ሀገር እውቅና ያልተሰጣቸው በአፍሪካ ውስጥ ናቸው ነገር ግን ሀገር ልንዶን ይገባል በሚል ከጥንት ጀምሮ ትግል እያደረጉ ያሉ በተለይ ደግሞ ከሞሮኮ መንግስት ጋር ከፍተኛ ትንቅንቅ የሚያደርጉ ናቸውና የነሱ መሪ ተገኝቷል መባሉ ትንሽ ግርሞኛል። ለማንኛውም ሌሎች ሀገሮችም ተገኝተዋል ነው የሚለው ከዚህ ጉዳይ ጋር እንግዲህ ዶክተር አብይ ጠቅላይ ሚኒስትራችን ዛ መገኘታቸው በጣም ትልቅ የሆነ ነገር ነው ምክንያቱም በኬንያ በኩል ምዕራባውያን ብዙ ጫና ለማድረግ እያደረጉ መሆኑን ከዚህ በፊት በነበረን የሚዲያ ዳስሳ ላይ በሰፊው የተለያዩ መረጃዎች ማድረሳችን ይታወቃልና ኬንያና ኢትዮጵያ ደግሞ ተናቦ መስራት ይገባቸዋል ኬንያና ኢትዮጵያ በዚህ በምስራቅ አፍሪካ ወሳኝና ተጽዕኖ ፈጣሪ ከሚባሉ ሀገራት መካከል ተጠቃሽ ስለሆኑ ኬንያና ኢትዮጵያ ተናቦ መስራታቸው በዚህ መንገድ እንግዲህ መገኘታቸው እሳቸውም እዛ ላይ በሁለትዮች ግንኙነቱን በማጠናከሩ በኩል ከፍተኛ ሚና ይኖረዋል የሚል ትንታኔ እየተሰጠበት ነው በምሁራን ይሄ እንዳለ ሆነው ግን ዝግጅቱን ለመከታተል የመጡት እርስ በርሳቸው ተጨፈላልቀው እና ተፈጋግተው ጉዳት መድረስ የደረሰባቸው መሆኑን የሚያሳይ መረጃ ስላገኘው ነው ያመጣሁት ሁሉም የአረብ ሚዲያ ዘግበውታል ይህንን ሁሉም ምዕራቡያን እንደዚሁ የምዕራቡያን ሚዲያዎች ዘግበውታል ይህኛውን መረጃ ግን ሮይተርስ ነው የዘገበው ሴፕቴምበር 13 2022 ላይ የተሰራ ዜና ነው የሀገሪቱ የቴሌቪዥን ጣቢያ እንደዘገበው ከሆነ ስታዲየሙ ከጫፍ እስከ ጫፍ ሞልቷል ተብሎ ቢነገርም ህዝቡ ግን አሻፈረን ብሎ ይሄንን በአለ ሲመት ለመከታተል ወደ ስቴዲየም ሲተም እንደነበረ ነው መረጃው የሚያሳየው በር ላይ እንገባለን አትገቡም በሚል ከባድ ረብሻም ተፈጥሮ እንደነበረ ና እነሱን ለመከልከልም እንደዚሁ በተደረገ ትግል ላይ ወይም ደግሞ እንቅስቃሴ ላይ አንዳንድ ሰዎች ላይ ጉዳት መድረሱን የኬንያ ብሔራዊ ቴሌቪዥን ጣቢያ ዘግቧል ተንጠላጥለው ለመግባት የሞከሩም በዚህ በስቴዲየሙ ላይ ማለት ነው በናይሬቡ ስቴዲ ላይም ተንጠላጥለው መግባት የሞከሩ እርስ በርሳቸውም እየተጨፈላለቁ ጉዳት እንደደረሰባቸው ነው የሚያሳየው ምክንያቱም በርከት ያሉ ሰዎች በአንድ ጊዜ ይዘላሉ ዘለው እነሱ ሳይነሱ የሚያሳየው ምስሉ ማለት ነው እነሱ ሳይነሱ ደግሞ ሌሎች እንደገና ይዘላሉ ስለዚህ በዚያ ላይ እየተጨፈላለቁ ጉዳት ደርሶባቸዋል ነው የሚለው የኬንያ ፖሊስ ከፍተኛ ቁጥር ያለው አባላቱን ቢጠቀምም የሰለጠኑ ውሾችንም እንደዚሁ እና አስለቃሽ ጋዝና ውሀን ቢጠቀም እንደዚህን ሰዎች ግን መከላከል አልቻለም ነበረ የናይሮቢ ስታዲየም ከ 6 ሺህ በላይ አያስተናግድም እየተባሉ ነገር ግን ወደዛ መትመማቸው አጠያቂ ነበር የሚል ዘገባን ን ያስተላለፈው ከዚሁ ጋር በተያያዘ ግን አዲሱ ፕሬዚደንት ዊልያም ሮቶ በምርጫ ቅስቀሳ ወቅት ስለ ቻይና አንድ የተናገሩት አስገራሚ ነገር ነበረ እሱንም አድማጮቻችን ሊያውቁ እንዲያውቁት ስለ ነው ያመጣሁት በምርጫ ቅስቀሳ ወቅት ቻይናዎች ሀገራችን ውስጥ ከትላልቅ እስከ ትናንሽ ስራዎችን እየሰሩ ነው ከጅምላ እስከ ችርቻሮ እስከ ኪዮክስ ንግድ እየደረሱ ነው በዚህ የተነሳ በርካታ ኬንያውያን ስራ ብናል ይሄ ማብቃት አለበት ስለዚህ እኔን ከመረጣችሁኝ ቻይናዎችን አባረራለሁ በተለይ የማይገባቸውን ስራ የሚሰሩትን በሙሉ የውጭ ዜጎች አባረራለሁ ኬንያውያን ሊሰሩት የሚችሉትን ስራ ቻይናዎችም ሆኑ ሌሎች የውጭ ዜጎች መስራት የለባቸውም ስለሆነም ሁሉንም አባረርላቸዋለሁ ብለው ነበር ይላል ዘገባው ስለዚህ እንግዲህ እሳቸው አሁን ፕሬዚደንት ሆነዋል በአለ ሲመታቸውም በትናንትና ሁለት ተከናውኗል ቃል የገቡትን እንግዲህ ምንድን ነው የሚያደርጉት ስለ ቻይና በተያያዘ የተናገሩት ነገር እንዴት ነው የሚለው ነገር ነው በነገራችን ላይ እኛም ሀገር ላይ አንዳንድ የሚነሱ ነገሮች አሉ ቻይናዎች እንግዲህ የውጭ ኢንቨስተር ተብሎ ሲመጣ አንድ ሀገር በዚህ በጅምላ በምና በችርቻሮ በምናም ጉዳይ ላይ መግባት ያለበት አይመስልንም ነገር ግን አንዳንድ ጊዜ የምናያቸው እንቅስቃሴዎች ይህን የሚመስሉ ነገሮች ሁሉ ይስተዋላሉ እኛ ሀገር ውስጥ እንዲያውም እኛ ሀገር አንዳንድ ሰዎች ሲናገሩ አሁን የምንፈራው ቻይናዎች እኛ ሀገር ሱቅ ከፍተው እንዳይሰሩ ነው የሚሉ ኪዮክስ የሰፈር መንደር ኪዮክስ ነው የሚሉ ነገሮችም አሉ አሁን ኬንያ ውስጥ አለ የሚባለው ነገር እስከዚህ ደረጃ ደርሶባቸው እንግዲህ ተቸግረዋል ማለት ነው ዞሮ ዞሮ ይህን በተመለከተ ምሳቸው ያሉት መረጃ አለ አሁን እንግዲህ ፕሬዚደንት ሆነዋል ይሄንን የገቡትን ቃልስ በምን አይነት ሁኔታ ነው ተግባራ የሚያደርጉት የሚለውን ነገር ወደፊት የምናየው ጉዳይ ነው እንግዲህ ቀጣናችን ሰላማችንን አገራችን ሰላም ያርግላለሁ ለዛሬ የነበረን የሚዲያ ዳሰሳ ይሄድ ይመስላል የተወደዳችሁ አድማጮቻችን ስትከታተሉ የቆያችሁት የሚዲያ ዳሳ ፕሮግራማችንን ነው የእለተ ረቡ መስከረም አራት ቀን ሁለት ሺ አስራ አምስት አመተ ማለት ነው ሀሳብ ን ለ ነበራችሁ እጅግ አድርገን እናመሰግናለን በዩትብ በፌስቡክ ና በቴሌግራም አዋሻ ኤፍኤም ዘጠና ነጥብ ሰባት ብላችሁ ብትቀላቀሉን ሌሎች ፕሮግራሞቻችንን ማግኘት ትችላላችሁ እኔ ሀያት ከማል ፕሮግራሙን እየመራሁ ከዋና አዘጋጁ መርበንኩንን ጋር አብረናችሁ ቆይታ አድርገናል በቴክኒኩ ደግሞ አላህም ቢተው ተተክቶ እያስተናገደን አብረን ቆይታ አድርጓል ቀሪ አዋሽ ዘጠና ነጥብ ሰባት የ እለቱ ፕሮግራሞች ይቀጥላሉ መልካም